Qechen Fikir. Qechen Fikir. Takatatai ye radio drama. ባለፈው ሳምንት ገድሉና ጣሰው አዳም ሞቷል ብለው ለቅሷቸውን ሲያወርዱት ነበር። አዳም በበኩሉ ከሄደበት ሲመለስ ገድሉ ሞቴን ስለሚመኝ እያማረተብኝ ነው ሲል በጅጉ ተማሯል። ሳምራዊት ወንድሟ ሽምግልናውን በመቀበሉ ተደስታለች። ጣፋጭ በሚስጥር ባፈቀረችው ሰው ስትብሰለሰል ነበር። ዛሬ ሲ ተስፋይሽ መልስ ተዋናን ሳምሶን ታደሰ ተሻለ ወርቁ ሜሮን ጌትነት ዮናስ ጌታቸውና ሄለን በድሉ ቀጭን ፍቅር ክፍል 17 አሁን ይቀጥላል። ቀጭን ፍቅር ሜዲኑ ትንሽ ታገስ አብረን እንሄዳለን። ከዚህ በላይ መቆየት አልችልም። ቻው። አለቆች በጣሴ ሞት ኦሎርድ ኮተትከኝኩ። ይሄ ስማ፣ አለቆቻችን ሳይቀሩ ከቢሮ ተጋብዘው መጥቷል። ትንሽ ታገስ። ስብሰባ አይመቸኝም። ጣሴ ባክ ልቀቀኝ ልቀቀኝ። ስብሰባው ከ20 ደቂቃ በላይ አይቆይም። ቁጭ በጣሴ ሞት። አየው አየው ያን አጨብጫቢ አዳም ፊት ለፊት ኩፍስ ብሎ እንዴት እንደተቀመጠ ይውስ። ስብሰባ ነፍሱ ነው። አዎ ስማ፣ ለስብሰባ ካለው ፍቅር የተነሳ ስብሰባ የሚለው ቃል ራሱ ሲነሳ የሚወደው ዘመዱ ከስንት ዓመት በኋላ ናፍቆት እንዳገኘው ሰው እኮ ነው እንባው ግጥም የሚለው። ኧረ በጣሴ ሞት፣ እናንተ ሰዎች ግን ተያይዛችኋል። ይሄ ምስጋና ቢስ። ሰልፊሽ ሰው ታውቃለህ ጣሴ? ሰልፊሽ አላውቅም ገድሉ። ኦፖርቹኒስት፣ ለጥቅሙ ሲል አዝሎ ያሳደገው የእናቱ ጀርባ ላይ ሳይቀር የሚረማመድ ሰውስ ታውቃለህ? እንቆቅልሽ ነው ያሻን በለው ያሻን። ይሄ ግን እልም ያለ ኦፖርቹኒስት ነው። ኧረ በጣሴ ሞት፣ እንዴ እጅን እየጠቆምክ አታውራ እንጂ። የሚንቀለቀል እሳቱ ሳንቲም ወድቆ ቢያይ እንኳን አይኑን ሳያሽ በምላሱ ለማውጣት አፉን የሚያመጠሙጥ እጅግ ራስ ወዳድ ሰው። ገርሉ ደግሞ እንደው ምላሱን እሳቱ ውስጥ ከከተተ ምኑን ራስ ወዳድ ሆነው ሲጀመር? ኦ ሎርድ፣ እንደ አዳም አይነት ሰልፊሽ ሰው አድቫንቴጅ መታው ሲል አይደለ እንዴ አገርካሩ የሚመታው? ዋው ጣሴ ይሙት ቤስት። ኦ ሎርድ፣ እንደ አዳም አይነት ሰልፊሽ ሰው አድቫንቴጅ መታው ሲል አይደለ እንዴ አገርካሩ የሚመታው? አለ ገድልሻ። ፕሊዝ ፕሊዝ ጣሴ፣ ሶስት ጊዜ ድገመው ባክ። አይ ገድሉ ደግሞ እንደው ፊት ሲሰጡ አትቻልም። አዳም የሚሉትን ሰልፊሽ በአግባቡ አልገለጽኩትም ጣሴ። ጣሴ ይሙት ቤስት፣ ግን ሶስት ጊዜ የሚደገም ቀደዳ አይደለም። እኔ አንተ ወንድም እንደ እሱ አይነት ራስ ወዳድና ኦፖርቹኒስት ሰው አልወድምም፣ ያንዘፈዝፈኛል ነው። ብርቱ ዛር አለብኝ የምወዳትን ልጅ ሌላ ሲነካብኝ ልትል እንዳይሆን በጣሴ ሞት። ጣሴ፣ አዳም ማለት እኮ የሆነ የሳር ውስጥ እባብ ነው። ኧረ ከሱስ የሳር ውስጥ እባብ ይዋ ነው። እሱም ሰሞኑን ባገኘው አጋጣሚ አንተን እንደቦጨቀ ነው። ምን ብሎ? የሳምሪ ቤተሰቦች ሽምግልናውን እሺ ማለታቸውን ከሰማ በኋላ በቅናት እንደ ክራር ከሯል፣ ደብኗል፣ ጨሷል፣ ወዘተ ሲላይ ነው። አየው ጣሴ አየው። ማንድን አዳምን አየልኝ። ተመልከተው፣ ያው ፊት ለፊት ተኮፍሶ ቁጭ ብሏል። ጣሴ፣ በያዝነው ርዕስ ላይ እንድታሾፍ አልፈቅድልህ። መች አሾፍክ ገድሉ? ቆይ ጣሴ፣ አዳም ለሚሉት ሰልፊሽ ሰው ሚስት ለመለመን ሽማግሌ ሆነን አልሄድንም? ሄደናል። የሳምራዊት ወንድም እህቱን አዳምን ለሚሉት ክፉ ሰው መርቆ ለመስጠት ሲከብደው እኛ እንደ ሽማግሌነታችን አላግባባንም? አግባብተናል። እና መልሶ እኔን የሳምሪ ቤተሰቦች ሽምግልናውን እሺ ካሉ በኋላ በቅናት ደምኗል ማለት ነበረበት? ስጣሴ፣ አልነበረበትም። እሱ እንኳን ይህን እኮ ያልነገርከኝ ስንት ነገር ብሎኛል አይደል ጣሴ? ጣሴ ይሙት፣ እኔ ወሬ አመላላሽ አይደለም። ኧረ ተው፣ ባትነግረኝም ሊያወራ የሚችላቸው ነገሮች አውቃቸዋለሁ። በቃ እኔን ትሆኝ። እሱም ገድሉ ስለ እኔ የሚያወራውን አውቃለሁ። ለነገሩ በአረቄና በጫሱ ሴት የያዘ ሰው
ሊያዝኑለት እንጂ ሊያዝኑበት አይገባም ይለኛል። ኦ ሎርድ ልቀቁኝ እንጂ። ኦ ሎርድ ኦ ሎርድ አንተ እየሰማ እንደዚህ ሲለኝ ዝም አልከው? ጣሴ ይሙት መናገር ያለብኝን ፊት ለፊት ነግሬዋለሁ። እሺ ምን አልከው? ገርሉ እንደሚወድ ነው የማውቀው አልኩት። ይሁንኩ ወሬኛ ቢጤና። ማን ነው ወሬኛ? በጣሴ ሙት አንተ ይሄን ያህል እንደምወደው በምን አወቅ? ሄራውን ሰለቺ ጣሴ ይሙት በቃ ዲቦለታቹ ማለ ምን ምን አሰቃጂ አቃልቃቀንሽ ጣሰው ሄድኩ። ስብሰባው ሊጀመር ነው ታገስ። አይባል ታገስ። የለቱ እንግዳችን የመግቢያ ንግግር አድርገው እንደጨረሱ አብረን እንወጣለን። በቃ ታገስ። ኦሎርድ ኦሎርድ ያውል ያውል ያዳራሹን በር ጥርቅም አድርገው ዘጉል። ያው የለቱ እንግዳ መድረኩ ላይ ወጡል። ክብራትና ክብራ የዚህ ትምህርት ቤት መመራ ምናምን ምናምን እጭ ዛሬ በጣም አጭር ስብሰባ ነው ያለን። ከዚህ ቀደም አዲስ ርዕሰ መምህር ሲመደብ ሁላችሁም እንድታውቁት ቦርድ ላይ ለጠፍ ነበር። ኦ ሎርድ አዲስ ርዕሰ መምህር መምጣቱን ለመናገር ነው እንዴ ሁሉ ጋጋታ? በቃ አለቀ እኮ በጣሴ ሞት። የዛሬ ስብሰባችን አጭርና ግልጽ ነው። ቀደም ብዬ ለማስገንዘብ እንደመከርኩት ይህ ስብሰባ የተጠራው የቀድሞ ርዕሰ መምህር በዝውውር በመሄዳቸው ዛሬ አዲሱን ርዕሰ መምህር ለማስተዋወቅ ነው። ብዙ ሊለወጡና ሊስተካከሉ የሚገባቸው ነገሮች አሉ። ወይ ጉድ ወይ ጉድ! እኔ ምልጣሴ ርዕሰ መምህሩን ከየት ቢያመጡት ነው የሁሉ ማካበድ? ሴት ናት ሲሉ ሰምቻለሁ። አይ ጣሴ ኢንፎ መቼም አያመልጥም። ዛሬ የምናስተዋውቃችሁ ርዕሰ መምህር እንደ ድል ሆኖ ሁላችሁም የምትወዱት የምታከብሩት ነው። በመሆኑም ለእናንተም ለአዲሱ ርዕሰ መምህርም እንኳን ደስ አላችሁ ለማለት እወዳለሁ። መምህር አዳም ወደ መድረክ ብትመጣ። በጣሴ ሞት አዳም ነው እንዴ ዳይሬክተር ሆኖ የተሾመው? ኦ ሎርድ ኦ ሎርድ ሊሆን አይችልም፣ በጭራሽ ሊሆን አይችልም። አዳምማ ሊሆን አይችልም እንዴ! ሰውየው ተሳስቶ መሆን አለበት እንዴ! አዲስ ርዕሰ መምህር ሆኖ የተመደበው መምህር አዳም ነው። ምን ነው ጨጓራ ተነሳብኝ። በቃ አለቀልና። የዛሬ ስብሰባችን በዚህ አብቅቷል። አመሰግናለሁ። ጣሴ ከባድ ጉዳይ አለኝ። ቻው ቻው። አዳምን እንኳን ደስ አለን በለው እንጂ። አላደርገውም አላደርገውም። አዳም ኮንግራጁሌሽን። አመሰግናለሁ ጣሴ። ዋው ጣሴ ይሙት፣ አንተ ዳይሬክተር መሆንህን ስሰማ። ይቅርታ ይቅርታ ጣሰው፣ ስልክ ይዣለሁ። በኋላ ብቻዬን ስሆን አናግረኝ። ሃይ ሃይ ሳምሪዬ፣ ርዕሰ መምህር አዳም ነኝ። በጣሴ ሞት አሁን ገና አለቀልን። ባለ ቡቲክ መግባት ይቻላል? ባባይ የሸቱ ሞት ኬት መጣ። አይ ድንገት በዚህ ሳልፍ ሰላም ልበልሽ ብዬ ነው። አረ አርፍ በላ መቀመጫ ያዝ። እሺ ሰራተኞች የሉም እንዴ? ዛሬ ብቻዬን ነኝ፣ ግን ጣፋጭ እየመጣች ነው። አዳም ያለኝን ሰማሽ ሳምሪ? አዎ አዳም ዳይሬክተር መሆኑን ሰማው። ደስ አይል ሳምሪ? የእኔ ጥያቄ ሌላ ነው። አዳም ያለኝን ሰማሽ ወይ? ኧረ አልሰማሁም። ወንድምሽ አንቺን ለአዳም ሚስት አድርጎ ለመስጠት እንደዚያ ሲቀፈው? አልቀፈፈውም። እሺ እንደዚያ ክብድ ሲለው ሽማግሌ ሆኜ ያግባባሁት እኔ አይደለሁ? ስለዚህ ጉዳይ ማውራት አልፈልግም። ሳምሪ ለምን የኔ ስቃይ ለአንቺ ደስታ ሆነሽ? ቆይ ድንገት በዚህ ሳልፍ ነው ሰላም ልልሽ ጎሪ ያልኩት አላልከኝ? አይደለም ሳምሪ። እና ሆነ ብዬ ላናግርሽ ነው የመጣሁት። ለመጨረሻ ጊዜ ላናግርሽ። አንተ ግን ጤነኛ ነህ? አይደለሁም ሳምሪ። ተሳስቼ በፈጠርኩ ስህተት ይቅርታ ነፍገሽኝ አይኔ እያየ ከገዛ ጓደኛዬ ጋር ለመሞሸር ሽር ጉድ ስትይ እንዴት ጤነኛ ሆናለሁ? ባባ የሸቱ ሞት፣ ቆይ እኔ ለአንተ ምን ነኝ? እኔ ለአንቺ አፍቃሪሽ ነው።
ሁሉም ነገር ያጣውብሽ ታማኝ አፍቃሪሽ እሺ ስራ ላይ ነኝ አሁን እንጣልኝ አሉጣም ሳምሪ ምን ይያልክ ነው ገድሉ ደማ ፍቅርሽ ታውቂያለሽ ኦ አላውቅም ለሰራው ትንሽ ስህተት ይቅርታ ማድረግ ተስኖሽ የገዛ ጓደኛዬን አይንያይ አፍቅርሽ ገና ድል ባለ ሰርጋ ገባው ሳምሪ ይሄ ቆሜ ለለምንሽ በጣም አፍቅርሻለሁ ገድሉ ይሄ ቆሜ ላረጋግጥልህ በጣም እጠላሃለሁ በድዬሻለሁ ደመኛዬ ነህ ጥፋቴን አልክድም በድዬሻለሁ ጎድቼሻለሁ ቆይ ለምን ዝም አለችኝ ነው ለምን አላጠፋችኝም ይያልከ ነው አጠፋሽኝ እኮ ሳምሪ አጠፋሽኝ ጭካኔ ኑሮን ባደርገው ደስ ይለኛል ሳምሪ ከዚህ በላይ ጭካኔ እግርሽ ላይ ወድቄ በድዬሻለሁ ይቅርታ አድርግልኝ ይያልኩ የለምንኩሽ አረባክሽ ሳምሪ ማን ይገላግለኝ ባካችሁ አረውጣልኝ ዴ እግርሽ ላይ ወድቄ የለምንኩሽ አይነን ላፈራልሽኝ እንኳን ይቅር ልትይኝ ስታይኝ እብድ መሆን ጀመርሽ ኦ አሁንም ራሴን መቆጣጠር ያቃተኝ ነው ወጣልኝ አልኩ እኮ ጭራሽ ይለይልህ ታንቀሙት ብለሽ የወንድሜን ያህል የምወደውን ጓደኛዬን አጥመደሽ ቤቴ ድረስ መመላለስ ጀመርሽ ካሁን በፊት እኮ እንደዚህ ስታላዝንብኝ ቁጭ ነግሬ ነበረ ማላዘን ለዚያውም ልክ እንዳሮጌ ውሻ አዎ ልክ ነሽ እኔ ላንቺ ውሻሽ ነኝ ብታባሪሪኝ እርቄሽ ማልሄድ ብትቀጭኝ ጫማሽን የምልስ ስታሳዝን በእናት እንደማሳዝን ልብሽ አይክደው ለወራት ፍቅረኞች ሆነን አብረን አሳልፈናል ጉሳ አሁን ስራ ላይ ነኝ ያለሁት ለምን አትወጣልኝም እንዴ ስህተት በፈጠርኩባት በዚያች ደቂቃ በጥፋቴ ዳምፕ ካረክሽን ጊዜ ጀምሮ አንድ ሴት አጠገብ ያላደረስኩ ታማኝ አፍቃሪሽ ሆነ ትሰማኛለህ ሰውዬ አዎ አዎ ሳምሪዬ ሰማሽ የማትሄድ ከሆነ አዳምን እጠራዋለሁ ከፈለግሽ የሁለታችንን ታሪክ ጋር ይውጣሽ ጉዳቴን ህዝብ ይወቀው ለአዳም ያልነገርኩት ልደብቀው ፈልጌ እንዳይመስልሽ አንተ ያደረስክብኝን ጉዳት ቢሰማ ለዘላለሙ ትቆራረጣላችሁ ብዬ ነው ሳምሪዬ አንቺ አጠገብ አዳምን አቅፈሽ ተኝተሽ እያየው እንኳን ለአንቺ ያለኝ ፍቅር ሊቆርጥልኝ እኮ አልቻለም ቢላ ገዝቼ እሰጥሃለሁ አውቅሻለሁ አውቅሻለሁ ሳምሪ ታፈቅሪኛለሽ አዎ አዳምን የቀረብሽው ወደሽ ሳይሆን እኔ ለመበቀል ብለሽ አይደለም ተሳስተሃል ኦ ሎርድ ነው በቃ አሁን እሱን ተይው ይልቅ ሳምሪዬ እንደ ድሯችን በፍቅር እንኑር እባክሽ ፕሊዝ እስቲ ቃሉን ድገመው እኔ እኮ ለአንቺ ክፉ አይደለሁ ተንኮለኛ ነሽ እሺ ሳምሪ እውነት እኔ ገድሉ ተንኮለኛ ነኝ ጓደኛ ለሽምግልና ሲልክ ለወንድሜ በጆሮ አዳም ሌላ ሚስት አለው በጋብቻ ላይ ጋብቻ ሲመሰረት እያየው ዝም ማለት ስላቃተኝ ነው ብለ አልነገርከው ነግሬዋለሁ እና ከዚህ በላይ ተንኮል አለ የለም ከዚህ በላይ እውነት አለ ብትይሻልሻል ሳምሪ አረ አዳም ሌላ ሚስት አለው እያልከኝ ነው እመኚ ሳምሪ አዎ ክፋት ተንኮል ቆይ አንተ አይሰለችህም እንዴ ሳምሪ እባክሽ እመኚኝ አልዋሸሁሽ የሰራውን ተንኮልና አሁን እያደረክ ያለውን አዳም ቢሰማ ምን ሊፈጠር እንደሚችል አስበሃል እውነቱን ልንገርህ ሳምሪ ከእሱ ጋር ትለያያላችሁ ከኔ ጋር ደግሞ ትቀጥያለሽ አረ አዎ በቀጭን ታክል ብቻ ነው የምታስበው ሳምሪ አፈቅርሻለሁ እኮ አንቺ የተፈጠርሽው እኮ ለእኔ ብቻ ነው ገድሉ ትዕግስቴን ተፈታተንከው ለስንተኛ ጊዜ ለበደልኩሽ በደል ይቅርታ ልለምንሽ እባክሽ ቆይ ላሳብዳት ብለህ ነው እንዲህ መጣኸው አንቺም እኔ ለመበቀል ብለሽ ከጓደኛዬ ጋር ላደረግሽው ነገር ሁሉ ይቅርታ ላድርግልሽ እባክሽ አዳምን ያፈቀርኩት አንተን ለማናደድ ፈልጌ እንዳልሆነ ስንት ጊዜ ነገርኩ ኧረ እባክሽ ይቅርታ ሳምሪዬ እባክሽ እንዴ በድዬሻለሁ ይቅርታ አድርጊልኝ እሺ እኔ የጓደኛ የአዳም እጮኛ ነኝ ተወኝ ሳምሪዬ እባክሽ እሺ በይ ይቅርታዬን ተቀበይኝ እባክሽ አንተ ከእግሬ ላይ ተነስ እንዴ እግሬ ልቀቅ እሺ ካላልሽኝ አልነሳም ሳምሪ ህይወቴ ተመሰቃቅሎብኛል ሳምሪ እባክሽ ይቅርታ ካላረግሽልኝ አልነሳም ኧረ በእናትህ በፈጠረ ተነሳው መጣ እንዴ ማንም ይምጣ ሳምሪዬ ማንም ይምጣ ይቅርታ አድርግልኝ በድዬሻለሁ እባክሽ ኧረ ልቀቅኝ ልቀቅኝ አንተ ምን ሆነሃል ይቅርታ ጥያቄን ዛሬም እምቢ አልሽኝ ሳምሪ እግርሽም መንጭቀሽ ሸሸሽኝ ተነስ ይሁንሽ ውጣልኝ ውጣልኝ እሺ ውጣለሁ ሳምሪ ውጣል ከዚህ በላይ ግን አላስቸግርሽ እኮ ውጣልኝ ውጣልሻለሁ ሳምሪ ውጣለሁ ሀይ እንዴት ናችሁ
ጣፋጨት ይቆየሽ እኮ እንዴ ከሉ ዛሬ እንዴት እዚህ ተገኘ ባጋጣሚ በዚህ ሳልፍ ሰላም ልበልሽ ብዬ ነው ይላል እንዴ ጫብጠኝ እንጂ ገሉ አይ ጣፋጭ ምን ሆነሃል አልቅሳል እንዴ አዎ እንዴ ለምን እንዴ ደስ ብሎኝ ነው ኮንግራቹሌሽን ጣፋጭ ወይኔ ምን ልትነግሪ ነው ሳምሪ አዳም የትምህርት ቤቱ ዳይሬክተር ሆኖ ተሾመ እኔ አላምንም ዛሬ ስብሰባ የተጠራችሁት ለዚህ ነው ገልሽ አዎ ይሄ ዜናማ በከባዱ ሴሌብሬት ሊደረግ ይገባል በሚገባ አመሰግናለሁ ሳምሪ ቻው በሉ ቻው ቻው ገድሉ ወይዬ ጣፋጭ ጨዋታ አምሮኛል ትንሽ ቆይታ አትሄድ ጣፋጭ ወይዬ እቸኩላለሁ ገድሉ ኦሎርድ አልቆይም አልኩሽ እኮ ጣፋጭ እኔ ግን ቆይ ለምንድን ነው የምታሳዝነኝ ሁለተኛ እንደዚህ እንዳትይኝ ጣፋጭ እኔ የማሳዝን ሰው አይደለሁ ገድሉ ያልኩትን ተረዳኝ እባክሽ ጣፋጭ አትከተኝ ይኸውልህ ማለት የፈለግኩትን ላስረዳ አትከተኝ አታሳብጅኝ እባክሽ መኪና ገጭቶት ነበር እኮ እባክሽ ተይው እንዴ ሳምሪ ገድሉ እኮ ነው ቆቆቆይ ተከትዬ ላረጋጋው ገድሉ አንተ ገድሉ እንዴት ነው የሚሮጠው ያው ለዚስትሮ ናይኔ ወንድማ እንዴ በእናት እንካ ሁለ ሁለት ብር ያ ጥቁር ኮት አድርጎ በፍጥነት የሚሮጠው ሰው ይታያል በእናት ጥራለኝ ሩጥ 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 በእናት ገድሉ አንተ ገድሉ ወይኔ ምን ሆኖ ነው እንደዚህ የሚሮጠው አንተ ገድሉ ነኝ እኔን ጠብቀኝ ውይ ገድሉ እንዴት ነው የሚራመደው ላሳይሽ ደርስብሃለሁ ብዬ ልቤ ፈንድታ ነበር ልብሽ እስክትፈነዳ እኔ ማባረልም ፈልግሽ እንዴ ቅራለኝ የዋዛ ቅራለኝ ምኑ ንግግር እንዴ ሁኔታ ምናምን እንዴ እሺ እሻው ምን አድርግ ነው የምትይኝ እሺ እዚህ ካፌ አንድ ጊዜ ቁጭ ብለን እንጫወት እቸኩላለሁ ጣፋጭ እባክሽ 10 ደቂቃ ብቻ ነገር ኦ አይመቸኝም ጨጓራን ተሻለ አዎ ደህና ነኝ በትንሽ ድስት አልጫ ፍርፍር ሰርቼልሃለሁ አመሰግናለሁ ጣፋጭ ምን ሆነ አድርገልሩ እሺ ፍቴ ለምን ገረጣ አያገባሽም ጣፋጭ ገረጣ ታሳዝነኛል ምናምን የሚሉት ቃላት ያሙኛል ነገርኩሽ እኮ ታመመን ደገር እኔን ለምን እኔን ትኛለሽ ጣፋጭ እኔ ለራሴ መቆም ያቅተኛል አልወጣኝም እንደሱ አልወጣኝም ገር በቃ ሜዴ ነው ደክሞኛል እባክሽ እሺ እዚያ አንድ ካፌ ውስጥ ቁጭ ባልና ቡና ጠጥታ ትሄዳለህ አልችልም አልኩሽ ሱሪ ሸሚዝና ሹራቦችን አጥቤልሃለሁ ከመቼ ወዲህ ነው አንቺ የኛን ልብስ ማጠብ የጀመርሽው? ኧረ እኔ አንተን ነው እንጂ እኔ ማንንም አላጠብኩም። ኦ ሎርድ የኔን ብቻ ለምን? የኔ ብቻ ልብስ ነው እንደሚቆሽሽው? እኔ በቃ አንተ ስለምታሳዝነኝ ነው። ስለምታሳዝነኝ አትበይኝ አልኩሽ እኮ። ይቅርታ በቃ ያንተን ልብሶች ስለምወዳቸው ነው። የኔን ልብስ ትወጃቸዋለሽ? አይ ስዌር በጣም። መንገደኛ ሁሉ አፍጥቶ እያየን ነው እሺ? እባክሽ አሁን ልሂድበት። እሺ ምን አለሽ ብትለኝ ገድሉ? ቢያንስ ለጨጓራ ወተት ብጋብዝህ ምን ጣጣለሁ? አመሰግናለሁ ግን አልፈልግም አልኩሽ ጣፋጭ ከኔ ጋር መጫወት ይሄን ያህል ይደብርሃል ገድሉ? ደብሮኝ አይደለም ቸኩዬ ነው ግብዣዬን እሺ ካላልከኝ አለ ሳምራይት ወይም አዳም ልኮሽ እንደሆነ አውቃለሁ ምን እንዳደርግህ ስለ እነሱ ምን እያሰብኩ እንደሆነ እንድትሰልይኝ ነዋ ኧረ ይቅር ይበልህ ገድሉ እኔ ከአንተ ጋር መጫወት ደስ ስለሚለኝ ብቻ ነው የመጣሁት እውነቱን ልንገርሽ ደስ ይለኛል አዎ ጨዋታ ካማረሽ ቤታችን ትገቢና ዲሹን ከፍተሽ የኦሎምፒክን ጨዋታ ተመልከች ገድሉ እሺ ወተት ብቻ ጠጣ ጣፋጭ ሰምኛለሽ መጠጣት የምፈልገው አልኮል እንጂ ወተት አይደለም ስለዚህ መሄድ አለብኝ እንደዚህ ጨጓራህን እያመመ ገድሉ ተው ተው ገድሉ ትጎዳለህ ግን ተው ተው በቃ ቻው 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 ገድሉ እሺ እሺ ለኔ ስትል በቃ እሺ ካፌ ውስጥ እንግባና እንጫወት ቆይ ስታይኝ ሞኝ መስልሻለሁ እንዴ አንቺ ለምንድን ነው እንደዚህ የምትለው እኔ ጋር የላከችሽ ሳምራዊት እንደሆነች ማወቅ የሚያቅተኝ ይመስላሉ እንዴ አንቺ? እኔ ከአንተ እነሱን አላስበልጥም ገድሉ። አመሰግናለሁ።
አንተ እኮ በጣም የዋህ በምን አወቅሽ ባክሽ? ልብሽ ነገር ልቤን ደግሞ አምነዋለሁ። ስላንቺ በደንብ አርጌ ተረድቻለሁ። እሺ ጣፋጭ፣ በደንብ እኔም ልቤን አምነዋለሁ። እሺ አሁን 10 ደቂቃ ከኔ ጋር ብታሳልፍ ምን አለ? ኦ ሎርድ፣ ኦ ሎርድ፣ ኦ ሎርድ፣ ምን አይነቱ ማረባስ ሆነኝ ባካችሁ። አሁን ገና ገባኝ። እሺ ምን ገባ? ከጣሰው በሚስጥር ፍቅር ጀምራችኋል አለ። እናም አጀሬ ጣሰው አልጨበጥ ብሎ ስላስቸገረሽ ብሶሽን ነግረሽ እንድመክረው ነው አልመጣሽም? አንተስ እንደው ምን አይነቱ ነህ? እንዴት? እንዴት? ጣሰው የኔ ቴስት አይደለም ገድሉ። ታዲያ ለምን ፈልግሽኝ? በቃ ሂድ፣ ከዚህ በላይ መንገድ ላይ አናውራ። ጣፋጭ፣ ጣሰው በጣም ያፈቅርሻል። እሺ ገድሉ፣ የሚያፈቅረኝን ሳይሆን የማፈቅረውን ሰው ልትነግረኝ ትችላለህ? አልገባኝም። ቻው በቃ በቃ፣ እኔ ሳምሪ ብቻዋን አትልሂድ። ቻው ቻው ቻው። ይኸውልሽ ለሳምሪ ገድሉ ለስለላ አይመችም በያት። እሺ ገድሉ። ወይዬ እሺ እባክህ ቢያንስ አልኮል አትጠጣ፣ ሰውነትህ እኮ ተጎድቷል። እይ እንኳን ተጎዳሁ እንኳን፣ አዎ ብፈልግ ሞታለሁ፣ ራሴን አጠፋለሁ። ሂጂ ይህንን ለሳምሪት ንገሪያት። አይታዜ ያዝ እንጂ ምን ሆነሃል? አይታዜ ምን ለያዝ ያዝ። ምታ ምታ። ማን ልምታ? እሺ ማን ወስክስታ ጨዋታ አትረብሽ ማክ፣ አረፌ ልጠጣበት ማክ። ቀስ በላ በጣሴ ሞት፣ ገና ከምሽቱ አንድ ሰዓት እኮ። አጋሽተን የገዛነው አረቄ ግን እያለቀ ነው። አይዞ ጣሴ አይዞ፣ ከግሮሰሪ በክሬዲት እናስመጣለን። ግሮሰሪ ገርሉ ባለ ግሮሰሪው ከዚህ በኋላ ክሬዲት አልሰጥም ሲል አልሰማኸውም? በቃ እሱ እምቢ ካለ ከታችኛው ግሮሰሪ እንወስዳለን። ምን ችግር አለ? ጣሴ የሙት የክሬዲት አወሳሰድ ዘዴዎች የሚል መጽሐፍ ማሳተም እኮ ትችላለህ። ሳክ አመድ በዱቄት ይገለፍጣል አሉ። እጭ አመድ ደግሞ ምን ሎም ብሎ ነው በዱቄት የሚስቀው? እሺ አሁን ጣሴ እሱን ትሆና ታውኩት። ጭላዳው እንዴት ውጭ አመሸ? እባክህ በአ ስነ ስርዓት። እንዴት ጭላዳው እኮ ከዛሬ ጀምሮ አለቃችን ነው። የራስ ጉዳይ የራስ ጉዳይ፣ ማን ይፈራዋል? ቀስ እያልክ ጠጣ እንጂ ገርሉ። ጅን እንደ ውሃ ከጠጣ ውሃ እንዴት ልጠጣ ነው? ዘረፍ ዘረፍ አካኪ ዘረፍ። አንተ ምን ሆነሃል? ጅንን እንደ ውሃ ውሃውን እንደ ጅን የሚያደባልቁት ሁለቱ መመራል። ዘራፍ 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 አካኪ ዘራፍ ዘራፍ አካኪ ዘራፍ። ኦሎድ ይህ ያስጨሳል። ቤት ውስጥ እንዳትለኩስ እንዳትለኩስ። ማን አባቱ ይከለክልኛል? ማን አባቱ? አዳሚ አብዳላ፣ አንተ ምን ሆነሃል? በጣሴ ሞት ደጅ ወጥ አጭስ። አላጭስ፣ ውጪ በጣም ብርድ አለ። አላጭስ። አንተ ምን ሆነሃል? እንደ ለኮስከው እኮ። አዎ ሳምሪ፣ እየተንቀጠቀጥሽ እኮ ነው። ውይ የኔ ጌታ፣ ብርዱ አትልቀቀኝ፣ ቀፈኝ በእናት። የዛሬው ብርድ እንኳን ሰው ግንድ ያሳቀፋል እኮ። ደህና መሻችሁ። ይሄ የማይታመን ነው። ምኑ ምኑ? ቤት ውስጥ ትንባሆ፣ ቤት ውስጥ ሲጋራ። ማዳም ብታምን ይሻላለሽ። ከነ ሲጋራ ወደ ደጅ ውጣ ወይንም አጥፋው። አልወጣም አላጠፋው። እባክህ እንዴ ጣሰው፣ ዝም ብለህ ታየዋለህ እንዴ? መኖሪያ ቤት ውስጥ ሲጋራ፣ እሱ ስላናወዘው እኛ መታፈን አለብን? ወይኔ ጌታ፣ በቃ እነሱን ተዋቸውና ወደ መኝታ ክፍላችን ንግባ። አይሆንማ፣ አይደረግማ፣ አይሞከርማ። ይሆናላ፣ ይደረጋላ፣ ይሞከራላ። በጣሴ ሞት ደስ አይሉ አጅሬ አዳም። አይሆንማ፣ አይደረግማ፣ አይሞከርማ ሲል ገድሎ እየቀበል አድርጎ ይሆናላ፣ ይደረጋላ፣ ይሞከራላ ማለት ደስ አይሉ። ተው እንጂ ጣሴ ይሙት። አሁኑኑ ድብን ለምን አትልም?
ይህን ጌታ በእናት ወደ መኝታ ክፍላችን ንግባቷቸው። ጣሰው መስኮቱን ከፋፍቶ ወይ ፍርጃ። እሺ ስማ የሰማሁ ትንባሆን ታጠፋለ ወይስ አታጠፋ? ጢሱ ካልተስማማ ደጅ መቆየት ትችላለ። እሺ ረሰ መምህር አዳም ወይ እናንተ ሰዎች አሁን ለዚህ ትስቅልታለ? ጣሰው እኔ መች ሳኩለት በጣሴ ሞት ይህ ጥርሴ እኮ ያለ ፍላጎት የሚያስገለፈጠኝ። ሳምሪ አረፍ በ ቆመሽ ቀረሽ እኮ አረፍ አያገባም። ሳምሪ እንኳን ደስ አለሽ። አዳም የትምህርት ቤታችን ርዕሰ መምህር ሆኖ ተመደበ፣ እኛም ደስ ብሎናል። ሰምታለች እባክህ ወሬኛ ነኝ። ወሬኛ ነኝ ርዕሰ መምህር ወይ? አንተ ሰውዬ ትንባሆን አጥፋው እንዴ! አጠንከልኩ። አዎ ልክ ነህ። መጽሐፉስ ታጥናችሁ ጠብቁ አይደል የሚለው? ኧረ በጣሴ ሞት ይሄ ጥርሴ ገና ያስገድለኛል። እባክህ እኔ ፍቅር እንግባ በቃ ተዋቸው። ለምን ሻትለኝም? የኔ ማር አንቺ ስላለሽ እንጂ እጁን ጠምዝዤ ትንባሆን አስጥለው ነበር። ኧረ ኧረ እባክህ ርዕሰ መምህር አዳም፣ ኧረ እባክህ እጅ ላይ ሰበብ ሆንባለሁ እኮ ለራሴ አንድ አሙስ የቀረኝ ረዘው። የኔ ጌታ ውዬ ውዴ ተቃቅፈን እንተኛ በርዶኛል። ለአንቺ ብዬ ዛሬ ትቸዋለሁ። ቴንኪዩ ማይ ስዊት የኔ ጣፋጭ። በዛ አሁንስ በዛ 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 በዛ። ድራማውን የተጫወቱላችሁ ሳምሶን ታደሰ እንደ አዳም፣ ተሻለ ወርቁ እንደ ጣሰው፣ ሜሮን ጌትነት እንደ ጣፋጭ፣ ዮናስ ጌታቸው እንደ ገድሉና ሄለን በድሉ እንደ ሳምራዊት ነበሩ። ደራሲው ተስፋ ይሽመልስ ነው። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 18 ሳምንት ይደመጣል። ቀጭን ፍቅር